የፕሪቶሪያ ስምምነት ተካሄደ ከተባለበት ዕለት ጀምሮ ሰብአዊ እርዳታን ወደ ትግራይ እንዲገባ አስቀድመን ሰራለን የሚለው ጉዳይ በኢትዮጵያ መንግስት ከፍተኛ ባለስልጣናት ሲደመጥ ሰንብቷል። የኢትዮጵያ መንግስት ከፍተኛ ባለስልጣን ሬድዋን ሁሴን ህዳር 1 2015 ዓ.ም ተመረጠ በትዊተር ስስር ገጻቸው ባጋሩት መልእክት መሰረት 70% በሚሆኑት የትግራይ ክባቢዎች የሰብአዊ እርዳታ አቅርቦት ማድረስ ጀምረናል ማለታቸውም ይታወሳል። አቶ ሬድዋን ሁሴን በእለቱ ባጋሩት መልእክት 35 የእህል እርዳታ የጫኑ መኪኖችንም 3 ደግሞ መድኃኒት የጫኑ መኪኖች በሽረ በኩል ወደ ትግራይ አስገብተናል ማለታቸውም የትዊተር ስስር ገጻቸው መረጃ ይገልጻል። ታዲያም በጉዳዩ ሀቀኝነት የተጠራጠሩት የዓለም ትላልቅ ጋዜጠኞችና ፖለቲከኞች ጉዳዩ ባለም መገናኛ ብዙሃን ተጣርቶም እስካልተረጋገጠ ድረስ የሚታመን አይደለም ሲሉ ነበርም። የፖለቲካ ተንታኙ ማርቲን ፕላውት በአቶ ሬድዋን ሁሴን መረጃ ከተጠራጠሩት አንዱ ሲሆን የአቶ ሬድዋን ሁሴን መንግስት እርዳታ ወደ ትግራይ የላኩ እንደሆነም ሀቀኝነቱ የሚረጋገጠው በአቶ ሬድዋን አንደበት ሳይሆን እንደነ ሮይተርስ፣ አልጀዚራም፣ ቢቢሲም፣ ኤኤፍፒ እና ሌሎች የዓለም ትላልቅ መገናኛ ብዙሃን ምስክርነት እንጠብቃለን ብሎ ነበር። የኢትዮጵያው መንግስት ከፍተኛ ባለስልጣን ሬድዋን ሁሴን 3 መድኃኒት የጫኑ መኪኖች ወደ ትግራይ አስገብተናል ካሉበት ከሁለት ቀን በኋላም የአይደር ሪፈራል ሆስፒታልና የትግራይ ጤና ቢሮ ያላቸውን የመድኃኒት እጥረት አስመልክተው ወደ ኢትዮጵያና ወደ ሌሎች የሚመለከታቸው የዓለም ተቋማት ግልጽ ደብዳቤ መላካቸውም የአቶ ሬድዋን መረጃን ሀቀኝነቱ አሳጥቶታል። የአጃንስ ፍራንስ ፕረስ መገናኛ አውታር በጉዳዩ አስመልክቶ ያገኘው መረጃ እንደሚያመለክተው ከሆነ ታዲያም አቶ ሬድዋን ሁሴን ወደ ትግራይ የእህልና መድኃኒት አቅርቦቶች ማስገባት ጀምረናል ቢሉም እንኳን ባለስልጣኑ ያሉት መረጃም በመሬት ላይ የሌለ ጉዳይ ነው ብሎታል። የመረጃ ምንጩ ስለ ጉዳዩ ለማረጋገጥ በሽረ ከሚገኙት የሰብአዊ እርዳታ ሰራተኞች አገኘሁት ባለው መረጃ መሰረት ወደ ሽረም ይሁን አካባቢው ምንም አይነት ሰብአዊ እርዳታም እስካሁን ወደ ትግራይ የገባ እህልናም የመድኃኒት አቅርቦት የለም። የተጀመረ የሰብአዊ አገልግሎት ሰጪ ተቋምም አላስተዋልኩም በማለት የረድኤት ሰራተኛው ለኤኤፍፒ ገልጿል። የትግራይ ሴንትራል ኮማንድ አባል ጌታቸው ረዳም በጉዳዩ ዙሪያ አስመልክተው ለኤኤፍፒ የሰጡት መልስ አቶ ሬድዋን የጻፉት መልእክት ያልተጨበጠና በመሬት ላይ የሌለ እውነታ ነው ማለታቸው ነው ዘገባው ያመለከተው። አቶ ሬድዋን ሁሴን ስለ ሰብአዊ እርዳታው አስመልክተው የተሳሳተ መረጃ ያቀረቡ በተባለበት ማግስት የኢትዮጵያ መንግስት ኮሚኒኬሽን ጉዳዮች ዴኤታዋም ሰላማዊት ካሳም ሰብአዊ እርዳታ ወደ ትግራይ የሚገባባቸው በርካታ ኮሪደሮች ተከፍተዋል ያሉ ሲሆን ይህንን መረጃ የተረጋገጠ ስለመሆኑ የሚያመላክቱ ተጨባጭ መረጃዎችም እስካሁን የሉም። የኢትዮጵያ መንግስት በዛሬው ዕለትም ቢሆን በሁመራና ሌሎች የምዕራብ ትግራይ አካባቢዎች የባንክ አገልግሎት ክፍት ማድረግ ጀምረናል ብሎ የገለጸ ቢሆንም እንኳን የምዕራብ ትግራይ ህዝብ ተፈናቅሎ ከተበታተነበት ሳይመለስ አገልግሎቱ ለማን ሊሰጥ ነው ለሚል ጥያቄ ግን መልስ አልተሰጠበትም። የኢትዮጵያ መገናኛ ብዙሃን በትግራይ ሰብአዊ እርዳታና የመሰረታዊ አገልግሎቶች አስመልክተው በየዕለቱ በርካታ አዎንታዊ መረጃዎች እያወጡ ቢሆንም እንኳን እስካሁን የትግራይ ህዝብ ህይወት የምታድን አንዳች ነገር ግን አላደረጉም እየተባለ ይገኛል። ይህንን ደግሞም የኢትዮጵያ ባለስልጣናት በትግራይ ህዝብ ላይ የተሳሳተ አዎንታዊ መረጃ በመስጠት ረሃቡን እያስቀጠሉት ነው የሚል መገናኛ ብዙሃንም እየተበራከቱ ናቸው።